ሰላም እንደምሰንብታችኋል ውድ ተመልካቾቻችን ካባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ከህይወት ቴሌቪዥን የለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያም አበይት ርዕሰ ጉዳዮችን በማስቀደም እንጀምራለን። የኢትዮጵያ ቃለ ሕይወት ቤተክርስቲያን ካፋር ክልል ከፈንታሌ ወረዳ አጥቢያ ለተውጣጡ መሪዎች በመተሃራ ከተማ ስልጠና ሰጠ። በአሜሪካ የሉዊዚያና ግዛት በትምህርት ቤቶች ውስጥ በመጽሐፍ ቅዱስ በዘጸአት ምዕራፍ 20 ላይ የተጠቀሰውን 10ቱን ትእዛዛት ለመስቀል ያወጣቸውን መመሪያ በፍርድ ቤት ታገደ። ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር ከእናንተ ጋር የምቆየው ኒሩ ማንከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ካፋር ክልል ከፈንታሌ ወረዳ አጥቢያ ለተውጣጡ መሪዎች በመተሃራ ከተማ ስልጠና ተሰጠ። ከህዳር ቀን 6 እስከ 7 2017 ዓ.ም ተመረጠ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ካፋር ክልል ከፈንታሌ ወረዳ አጥቢያ ለተውጣጡ መሪዎች በወንድም በላይ ሱጋሙና በወንድም ተክሉ ጋሻው አማካኝነት ስልጠና ተሰጥቷል። ስልጠናው ያተኮረበት ርዕሰ ጉዳይም የመልካምነት መሪ ባህሪያቶች በሚልና የአገልጋዮች ሚና የሚልም ነው። ተሳታፊዎቹ ከስልጠና በኋላ በሰጡት አስተያየት እንደተናገሩት በቀጣይ 3 ዓመታት በሚኖራቸው አገልግሎት ዘመን የተሻለ አገልግሎት ለማገልገል ጥረት እንደሚያደርጉ ቃል ገብተዋል። መርሃ ግብሩም በወይዘሮ ገነት ካሌብ ጸሎት ተጠናቋል። ተስፋ ማይክሮ ፋይናንስ አክሲዮን ማህበር 11ኛ መደበኛና 6ኛ አስቸኳይ ጠቅላላ ጉባኤውን አካሄደ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት። ህዳር 7 2017 ዓ.ም በኢትዮጵያ ቃለ ሕይወት ቤተክርስቲያን የስብሰባ አዳራሽ ላይ ተስፋ ማይክሮ ፋይናንስ አክሲዮን ማህበር የባለ አክሲዮን 11ኛ መደበኛና 6ኛ አስቸኳይ ጠቅላላ ጉባኤ አካሂዷል። በመርሃ ግብሩ ላይ በውጭ ኦዲተርና በማኔጅመንት የተረጋገጠው ሪፖርት መሰረት የተሻለ አፈጻጸም መታየቱም ተነግሯል። ስለሆነም ተስፋ ወደ ትርፋማነት ተሻግሯል። ከዚህም በፊት የመስራች አክሲዮን ገዝተው ያላጠናቀቁ ባለቤቶች በ3 ወራት ውስጥ እንዲያጠናቅቁና ከየትኛውም የኢትዮጵያ ክፍልና ከሀገር ውጭ ያሉ ግለሰቦች አብያተ ክርስቲያናት እንዲሁም ተቋማት ለመግዛት የሚፈልጉ ሽያጭ እንደቀጠለና ካፒታሉን በማሳደግ ከዚህም በላይ በትርፋማነት የአነስተኛ ገቢ ያላቸውን የማህበረሰብ ክፍሎችን ክብር ለመመለስና የባለ አክሲዮኖች ትርፋማነት የማረጋገጥ ራዕዩ በተሻለ ብቃት እንደሚቀጥል አሳውቋል። ይህንን ለማሳለጥ በ7ቱም ቅርንጫፎች በአዲስ አበባ፣ አዳማ፣ ሐዋሳ፣ ወላይታ ሶዶ፣ አርባ ምንጭ፣ ሆሳናና ገላን የፋይናንስ ስራውን ማለትም የብድር ቁጠባና አክሲዮን ሽያጩን በሙሉ አቅሙ እየሰጠ ይገኛል። የተስፋ ማይክሮ ፋይናንስ አክሲዮን ማህበር የዳይሬክተሮች ቦርድ ሊቀመንበር የሆኑት አቶ ዳንኤል ጫሜሶና በዕለቱ ተሳታፊ የሆኑት ተገኔ ተስፋዬ ከዝግጅት ክፍላችን ጋር ቆይታ አድርገዋል። ይሄ ቴክኒካሊ ማይክሮ ፋይናንሱ በቢዝነስ ሞዴል መታረር ከጀመረ ወዲህ 2ኛው ጠቅላላ ጉባኤ ነው። በዚህ ጠቅላላ ጉባኤ ትላልቅ ውሳኔዎች ተወስነዋል። አስተዳደራዊ የሆኑ ውሳኔዎች ለምሳሌ ዳይሬክተሮች ቦርድ ሪፖርት እና እንዲሁም የውጭ ኦዲተር ሪፖርት ቀርቦ በጉባኤ ጸድቋል። ከዚህ በተጨማሪ ትልቁና ታሪካዊ ውሳኔ የተካሄደው በዚህኛው ጉባኤ የተከፈለ የህይወት ማይክሮ ፋይናንስ ካፒታል ከ50 ሚሊዮን ወደ 200 ሚሊዮን ከፍ እንዲደረግ ለሚቀጥሉት 5 ዓመታት አክሲዮኑን በዚህ ልክ ለማሳደግ ውሳኔ ተወስኗል። ከዚህም በተጨማሪ ተስፋ ማይክሮ ፋይናንስ ብራንዱን ማደስ አስፈላጊ ሆኖ በመገኘቱ ስሙ ህይወት ማይክሮ ፋይናንስ እንዲሆን፣ ይህም ቢዝነስ ከመስራት ብራንድ ኔም መቀየር አስፈላጊ በመሆኑ እንዲሁም ደግሞ ስሙ ከዚህ በፊት የነበረው የተስፋ ማይክሮ ፋይናንስ ስራዎችን በሚመለከት ታድሶ ማድረግ አስፈላጊ በመሆኑ እንዲሁም ከኢትዮጵያ ቃለ ሕይወት ቤተክርስቲያን መሰል ይህ ተቋማት ጋር በጋራ በአጋርነት አብሮ ለመስራት እንዲያመች፣ ከዛም በተጨማሪ የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላት በአመኔታና በብዙ መሳተፍ አክሲዮኖችን በመግዛት ማይክሮ ፋይናንሱን ማሳደግ እንዲችሉ ከዚህም ከማይክሮ ፋይናንስ ተጠቃሚ እንዲሆኑ እነዚህን ውሳኔዎች በዋናነት አስተላልፈዋል ማለት ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን አማኞች፣ የሙሉ ጊዜ አገልጋዮች፣ የቤተክርስቲያን መሪዎች ይህንን አክሲዮን በመግዛት ከኢትዮጵያ ቃለ ሕይወት ቤተክርስቲያን ጋር አብሮ የሚሰራውን የህይወት ማይክሮ ፋይናንስን አጋር እንድትሆኑ፣ ከዚህ ትርፍ ነገ ተጠቃሚ እንድትሆኑ ጥሬን አስተላልፋለሁ። አመሰግናለሁ። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን።
በአሜሪካ በሉዊዚያና ግዛት በትምህርት ቤቶች ውስጥ በመጽሐፍ ቅዱስ በዘጸአት ምዕራፍ 20 ላይ የተጠቀሰውን 10ቱን ትእዛዛት ለመስቀል ያወጣችውን መመሪያ በፍርድ ቤት ታገደ። በግዛቷ ተማሪዎች ስነ ምግባር እንዲማሩ በሚል በሁሉም የመንግስት ትምህርት ቤቶች 10ቱን ትእዛዛት ለመስቀል መመሪያ ወጣም ነበር። ፍርድ ቤቱ መመሪያው የተማሪዎች የሃይማኖት ነጻነት ይጋፋል በሚል ከመፈጸም ማግዶታል። የሉዊዚያና ግዛት የፌደራል ፍርድ ቤት 10ቱን ትእዛዛት በግዛቷ ውስጥ ባሉ የመንግስት ትምህርት ቤቶች የመማሪያ ክፍሎች ውስጥ እንዲሰቀሉ የሚያዘው ህግ የህገ መንግስታዊ ነው ሲል እንዳይፈጸምም ከልክሏል። የአሜሪካ የመንግስት ትምህርት ቤቶች ከሃይማኖትና ከሰባዊ መብቶች ጋር በተገናኘ በተለያዩ የመንግስት ሐላፊዎች እንዲሁም የፖለቲካ ፓርቲዎች ዘንድ የፍልሚያ ሜዳም ናቸው። የሪፐብሊካኑ የሉዊዚያና ዋና አቃቤ ህግ ሊዝ ማሪ ፍርድ ቤቱ የወሰነውን ውሳኔ እንደሚቃወሙና በጉዳዩ ላይ ይግባኝ እንደሚጠይቁም ተናግረዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በመንግስት ትምህርት ቤቶች ውስጥ የጸሎት ስነ ስርዓት ተግባራዊ እንዲደረግ ከሚፈልጉ ሰዎች መካከልም ናቸው። የሪፐብሊካኑ የግዛቱ አስተዳዳሪ ጄፍ ላንደሪ ባሳለፍነው አመት ሰኔ በግዛቷ የመንግስት ትምህርት ቤቶች 10ቱን ትእዛዛት እንዲሰቅሉ የሚጠይቀውን ረቂቅ ህግ 71 ላይ ፍርሚያቸውን ማኖራቸውን ተከትሎ ሉዊዚያና ትእዛዛቱን የሰቀለች የመጀመሪያዋ የአሜሪካ ግዛት አድርጓትም ነበር። ህጉ ትእዛዛቱ ጎላ ብለው በሚታዩበት አጻጻፍ የሰፈሩባቸው 11x4 ኢንች የሆነ ፍሬም ወይም ፖስተር በክፍሉ ማዕከላዊ ስፍራ ላይ እንዲሰቀልም ያዛል። ተማሪዎቹ ከመጽሐፍ ቅዱስ ትእዛዛት ስነ ምግባርና ግብረ ገብ እንዲማሩ እንዲሁም ከእኩዮቻቸው ጋር የሚኖሯቸው ግንኙነት ጤናማ ለማድረግ ይረዳል በሚል ነበር ህጉ ወጥቶ የነበረው። መረጃውን ካለይና ማህሪክ አገኘ ነው። ተመልካቾቻችን ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ በቻይና በተለያዩ ኩባንያዎች የተመረቱ ሮቦቶች አንዳቸው ባንዳቸው ላይ እገታ መፈጸማቸው ተነገረ። ባልደረባችን ጽጌረዳ ለሙ ተጨማሪ አላት። ክስተቱን የሚያሳየው ምስል መሰራጨቱን ተከትሎ በርካቶችን አስገርሟል። የሮቦቶቹ ምርትና ዘመናዊ ያደገ በመጣበት በዚህ ዓለም ልክ እንደ ሰው ልጅ እርስ በርሳቸው መጠቃቀም ጀምረዋል ይላል ከሰሞኑ ከወደ ቻይና የተሰማው ወሬ። ነገሩ እንዲህ ነው። በቻይና 12 ሮቦቶች በአንድ ድርጅት ውስጥ ያለማቋረጥ ስራቸውን እየሰሩ ነበር። ድንገት ግን በቻይናዋ ሻንጋይ የአንድ አነስተኛ ሮቦት ከየት መጣች ሳትባል በድንገት በስራ ላይ ወደ ነበሩት ሮቦቶች ክፍል ትገባለች። ሮቦቶቹም የትርፍ ሰዓት ስራ እየሰራችሁ ነው የሚል ጥያቄ በስራ ላይ ለነበሩት ሮቦቶች ታቀርባለች። ከተጠየቁትም ሮቦቶች መካከል አንዱ አዎ የሚል ምላሽ የሰጠ ሲሆን በቃ ከኔ ጋራኑ ተከተሉኝ ብላ ወደ መጣችበት ስትመለስ 10 ሮቦቶች የተባሉትን እንዳደረጉ በክፍሉ ውስጥ ተገጥሞ የነበረው ካሜራ ያስቀረው ምስል ያስረዳል። መጀመሪያ ላይ የተለመደ የሚመስል የቪዲዮ ግን ባለንብረቱ ሮቦቶቹ ባልታወቀ ሮቦት ታግተው ተወሰዱብኝ የሚል መግለጫውን ካወጣ በኋላ ግን ጉዳዩ የበርካቶችን ትኩረት ስቧል። በተለይም የሮቦቶቹ እርስ በርስም የቃል ምልልስ ብዙዎችን ያስገረመ ሲሆን እኛ እኮ እረፍት የለንም፣ ቤትም የለንም፣ ወዴት መሄድ እንችላለን እና የመሳሰሉ ሀሳቦች አስገርመዋል። የሮቦት አምራቹ ኩባንያ ሃንግዙ ክስተቱ እውነት መሆኑን የገለጸ ሲሆን ቆይቶ ባወጣው መረጃ ደግሞ ሮቦቶቹ እርስ በርስ መጎዳዳት መቻል አለመቻላቸውን ለመለየት የሚል የተደረገ እንደሆነ ኦዲሲ ሴንትራል ዘግቧል። በተለይም እገታውን ፈጽማለች የተባለችው አነስተኛ ሮቦት የሌሎቹን ሮቦቶች ስሪት እንድታውቅም መደረጓንም አምራቹ ገልጿል። መረጃውን ከአላይን አማሪክ አገኘ ነው። ውድ ተመልካቾቻችን ለዕለቱ ያዝንላችሁ መረጃዎቻችን ይመስሉ ነበረ። ከመረጃዎቹ ጋር ከእናንተ ጋር የቆየሁት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን መሰናዶዎች ጋር መልካም ቆይታ።